አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ደህና ነኝ እኔ አልሐምዱሊላ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላ ሁሉ ነገር ሰላም ነው። አላህ ሰላም ያደርገን ሁላችን በያለንበት፣ የፈጣሪ እዝነትና በረከት ለእኛ አላህ ያደርግልን። አላህ ይጠብቀን፣ አላህ ይጠብቃችሁ። በመቀጠል አንዲት በጣም ደስ ያለችኝ ነገር እና የወደድኳትን ላሳያችሁ ብዬ ነው። እሷ ምንድነች? የልባችን ትርታ ሀገራችን ሰንደቅ ዓላማችንን ሀገራችን የምትወክለውን ባንዲራችንን እንደዚሁ ንብ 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 እያለች በጣም ደስ የምትልና ልብ እርካታ የምትጨምር ባንዲራችንን እንዴት ነው ስክሪን ላይ የምናደርገው? ከየትስ ነው የምናወርዳት? ይሄንን አሳያችኋለሁ ማለት ነው። እኔም አልሐምዱሊላ ሶሻል ሚዲያ ስንጠቀም አንዳንድ ጊዜ ያስከፋናል፣ ብዙውን ጊዜ ግን ይጠቅመናል። ብዙ ትምህርቶች እንማርበታለን። የማናውቀውን ነገሮች እንድናውቅ ያደርገናል። እና የሆነ ወንድማችን ከቲክቶክ ላይ ያሳየ ነበር እና አይ እንደዚህ በቃ ስክሪን ሹት እያደረገ እንደዚህ ሲያሳይ በቃ እንዴት ብዬ ጠይቀው ቆይ ጠይቀዋል ዛሬ ነገ እያልኩ ነበር እና አንድ እህታችን ዛሬ ስታሳይ አየኋት እና እኔም አወረድኩት እየተጠቀምኩበት ነው። እና እንደኔ ምናልባት ለማያውቁ እህቶቼ ለምን ይሄን አላሳያቸውም? ምናልባት ደስ ሊላቸው ይችላል እና እነሱም ያወርዱ ብዬ ነው። አሁን ይሄንን ይሄው እየተውነበነበ ነው። በጣም ደስ ይላል። በቃ ዛሬ ማልቼን ማዳሬንም እስክሬኔን ቁጭ አድርጌ እያየሁ ኢትዮጵያ የገባሁ ነው የመሰለኝ እና በጣም ደስ አለኝ ማለት ነው። ሲቀጥል አሁን ይችን ወደ ላይ ከፍ ለማድረግ ከፈለግን እሷን ባንዲራይቱን ከፍ ለማድረግ ከፈለግን በጣታችን እስክሪናችንን ወደታይ ነው ጫን የምንለው። ወደታይ ሳብ ስናደርገው ባንዲራይቱ ወደ ላይ እየተሰቀለ ትሄዳለች ማለት ነው። ልክ ሀገራችን ሰንደቅ ዓላማ በቃ ስንሰቅል አለ አይደለ? ስንሰቅል ወደ ላይ ወደታች እያወረድን አይደል? በእግራችን በአንደኛ እጃችን ወደ ላይ ስንሰቅል በአንደኛው እጃችን ወደታች የምናወርደው ነገር አለ ስንሰቅላት እና ይህም እንደዛው ነው። ጣታችንን ወደ ታይ ጫን ሳብ ስናደርጋት ባንዲራይቱ ወደ ላይ እየተሳበ ትሄዳለች። በጣታችን ደግሞ ወደ ላይ ስንላት ወደ ታች እየተሳበ ትሄዳለች። ወደ ላይ ስንላት ደግሞ ወደ ታች ስንላት ወደ ላይ፣ በቃ በተቃራኒው ማለት ነው። እና በተቃራኒው ነው የምትፈቅ ማድረግ ይቻላል። ወደ ላይም ወደ ታችም ተፈልጋችሁ ወደ ታች ይኸው እኔ አሁን እጣቴን ወደ ላይ ነው የምለው፣ እሷ ወደ ታይ ትወርዳለች ማለት ነው። ይሄው ትወርዳለች እስከ ታይ ድረስ ማለት ነው። አሁን ጣቴን እኔ ወደ ላይ ነው የማደርገው፣ ወደ ላይ እየሳብኩት፣ ባንዲራዋ ግን ወደ ታች እየወረደች ነው። አሁን ደግሞ ጣቴን ወደ ላይ ወደ ታች ስስበው ተመልከቱ፣ እየወጣች ነው። እኔ ወደ ታች ነው የምሰው። አረፍ እያላችሁ እንደዚህ ጣታችሁን ወደ ታች ስትሉት፣ ጣታችሁን ወደ ታች ሳብ ስታደርጉ ባንዲራዋ እየተሰቀለች ትመጣለች ማለት ነው። እና በጣም ደስ ይላል። የት ነው የምትወርደው? የምትወርደው ፕሌይስቶር ነው። ፕሌይስቶራችን ላይ ብስሚላ ደረሰ። ፕሌይስቶር ይሄው ይች ናት። ይቺ የምታያት ይቺ ኢትዮጵያ ፍላግ ነው የምትባለው። እና የምትወርደው ከፕሌይ ስቶር ነው። ይኸው ፕሌይ ስቶር አሁን እዚህ ጋ ኢትዮጵያ ይሄው መጣች። ይሄው የምታዩት መጀመሪያ ላይ ያለው ማለት ነው። ቀጥታ እናወርደዋለን። እኔ አወርደዋለሁኝ። ይሄው ያላወረዳችሁ እዚህ ጋር ይሄ አንስቴል አይልም፣ ኢንስቴል ታደርጉታላችሁ ማለት ነው። እኔ ስላወረድኩት ግን ኦፕን ነው የምለው። ደቂቃ ይቆጥርና ይለቀዋል። በቃ አሁን ቀጥታ እንዳወረዳችሁ እንደወረደላችሁ ማለት ነው። ይሄ ይመጣል።
ይህ እንደመጣ የትኛውን ነው የምትነኩት? ይህ የመጀመሪያውን ዊል ፔፐር የሚለውን ማለት ነው። ይሄው እዚህ ጋር ዊል ፔፐር የሚለውን ትነኩታላችሁ። ስትነኩት እኔ በቃ አድርጌዋለሁ፣ ምንም የሚያስፈልግ ነገር አይደለም። ግን የሚነካው ይሄ ነው፣ የላይኛው ማለት ነው። ይሄ የማከብበት እሱ ነው ዊል ፔፐር የሚባለው ማለት ነው። ዊል ፔፐር። ከዛ እኔ አሁን ስላወረድኩት ራሱ ነው በቃ ይሄው ራሱ ነው የሚመጣው። ከዛ እኔ ግን ያው እንትን ብያዋለሁ፣ ችግር የለም እናንተን ለማሳየት ሲሆን ደግሜም ብነካው ማለት ነው። ይሄው እዚሽ ጋር ሴት ዊል ፔፐር ይላል፣ ሴፍ ለማድረግ ማለት ነው። መልሼ እነካዋለሁ። አሁን ቀጥታ ጋላሪ እገባለሁ፣ እንትኔ ማለት ስክሪኔ ላይ ይሄው ይሄው አይ ሎቭ ኢትዮጵያ ይላል እዚህ ጋር ማለት ነው። ይሄው እንደምታዩት አይ ሎቭ ኢትዮጵያ ይላል። በጣም ነው ደስ የምትለው። ይህ በቃ ልክ ሀገሬ የገባሁ ነው የመሰለኝ አልኳችሁ። እንዴት እንደምወዳት የሀገሬን ባንዲራ እና በርናሜጇ ደግሞ ይች ነች። ይሄው እዚህ ጋር ያው ቅድም ማሳያችኋለሁ እና ይች የኢትዮጵያ ፍሌግ ነው የምትባለው ይች ነች ማለት ነው። እና ሁላችሁም እንደዚህ እያደረጋችሁ ስልካችሁ እስክሬን ላይ አውነብነቡ ማለት ነው። በጣም ነው ደስ የምትለው፣ ልትታይ ትበቃለች፣ በጣም ደስ ትላለች። ይሄው እንደምታዩት ማለት ነው የሀገራችን ባንዲራ ደስ አይልም? እኔ በጣም ነው የወደድኩት፣ በጣም ነው የተመቸኝ። እና ሁላችሁም ተጠቀሙት። ምንም የሚያስቸግር ነገር የለም። አሁን መቀየር ተፈለጋችሁ ቀጥታ ሴቲንግ ትገባላችሁ። ዊል ፔፐር የሚለው ላይ ትገቡና የፈለጋችሁ መቀየር ትችላላችሁ። ይሄን ታልፈለጋችሁት ማለት ነው። ግን ለተወሰነ ጊዜ ብትጠቀሙት ደስ ይላል። እና እንደዚህ ነው እላችኋለሁ። ሲቀጥል በመቀጠል እንሻላህ እኔ ሰዎቼ ጧት ጧት ነው የሚተኙት። አሁን ወደ መተኛዬ ወደ አልጋዬ ላይ ነኝ። የጧትና የማታ ዝክሮች አሉ፣ ከመኝታ በፊት የሚዘከሩ ዝክሮች። እነሱ የሚወርዱት የት ነው? ይሄው እዚህ ጋር ሁስኒል ሙስሊሚን የምትላለች ይችን አውርዳችሁ መጠቀም ትችላላችሁ ማለት ነው። ይሄው የጧትና የምሽት ጧትና ምሽት ላይ የዚክር ትርፋቶች አሉ። በሶላት ከሶላት በኋላ ከሶላት በፊት ወዱእ ስናደርግ እስቲግፋር ስናደርግ ተአዛን ሲደረግ ብዙ ነገሮች አሉ እና እዚህ እየገባችሁ በቃ ሁሉንም በሀጅና በኡምራ የሚቀሩ ቁርአኖች፣ የሰው ዕዳ እያለብን የምንቀራቸው ቁርአኖች፣ በጾም ሰዓት፣ በምግብ ሰዓት፣ በሞት ሰዓት፣ ልብስ ስንለብስ፣ በእንቅልፍ ሰዓት፣ ቤት ውስጥ ስንገባ፣ ከሰዎች ጋር ስንሆን፣ በችግር ጊዜ ተውባና እስትግፋር እስትግፋር ስናደርግ ዚክር፣ ብዙ ነገሮች አሉ እና እዚህ እየገባችሁ ስትተኙ ከመተኛታችን በፊት የሚቀሩ ቁርአኖችን፣ ስንነሳ፣ ሽንት ቤት ስንገባ፣ ሽንት ቤት ስንወጣ፣ ስንበላ፣ ስንጠጣ ብዙ ነገሮች መማር ትችላላችሁ። ይሄን ብርናሜጅ አውርዶ ትላችኋለሁኝ እና ይሄን ብርናሜጅ ሁላችሁም አውርዱት ማለት ነው። ይሄ ሁስኔል ሙስሊሚን የሚለውን ማለት ነው።
እና እንደዚህ ያደረጋችሁ ተጠቀሙ እላችኋለሁ። ውድ ወዳጅ ጓደኞቼ እወዳችኋለሁ ለአላህ ብዬ። ሁላችሁም ባላችሁ በሰላም ይሁንልኝ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዘረኝነትን አላህ ያጥፈው። ሀገራችን ሰላም አላህ ያደርግልን። ሀገራችን ነጻ አላህ ያደርግልን። ከሀሳብ ከጭንቀት ፈጣሪ አምላክ ያውጣን። ሀገር ሰላም ካልሆነ ምንም ሰላም የለም። እባካችሁ ሁላችሁም ቢሆን ሰከን በሉ፣ ወደ ቀልባችሁ ተመለሱ። ሰው አትስደደቡ እባካችሁ። ጥሩም ነገር ሲፖስት መሰደብ፣ በሶሻል ሚዲያ ላይ በኮሜንቶች የሚታዩ ሁሉ የስድብ ናዳ ናቸው። እባካችሁ ስድብ አቁሙ። ላለሁኝ ወሰላም አሌይኩም ረህመቱላሂ ወበረካቱ።